ሰላም የሃርመኒ ቤተሰቦች ስኬልን ዛሬ ሰፋ አድርገን እናያለን ማለት ነው። ስኬል ማለት አጠቃላይ የኪቦርድ ላይ ወይም ፒያኖ ላይ የምናገኛቸው የምታዩቸው የነዚህ ኪዎች አደራደር እንደማለት ነው። በቃ አቀማመጣቸው ያ ማለት አሴንዲንግ ከግራ ወደ ቀኝ ያሉት አደራደሮች እሱ ነው ስኬል የምንለው ማለት ነው። እና ስኬል በዋነኝነት በሶስት ይከፈላል። አንደኛ ክሮማቲክ ሁለተኛ ዲያቶኒክ ሶስተኛ ፔንታቶኒክ ተብሎ ይከፈላሉ። ክሮማቲክ የምንለው 12 ኪ ናቸው። ያ ማለት ብላክ ኪዎችን ያካትታል ማለት ነው። ዋይት እና ብላክ ያጠቃላይ በቁጥር 12 ይሆናሉ ማለት ሲ ሲ ሻርፕ ዲ ዲ ሻርፕ ኢ ኢ ሻርፕ ይላትም ከዛ ኤፍ ኤፍ ሻርፕ ጂ ጂ ሻርፕ ኤ ኤ ሻርፕ ቢ 12 ኪ ናቸው ማለት ነው። ቁጥር 1 2 3 4 5 6 7 8 9 10 11 12 ማለት ነው። ይሄ ክሮማቲክ ስኬል ይባላል ማለት ነው። ከዛ በኋላ የምናገኘው ደግሞ ኳይት ኪ ብቻ ነው የምንቆጥረው። ኳይት ኪን ብቻ ስናየው ዲያቶኒክ ይባላል ማለት ነው። ዲያቶኒክ ነጮቹ ኪዎች ብቻ ናቸው። እነዛም በቁጥር ደግሞ 7 ናቸው። ከሲ 1 2 3 4 5 6 7 ማለት ሲ ዲ ኢ ኤፍ ጂ ኤ ቢ በአጠቃላይ በቁጥር 7 ናቸው ዲያቶኒክ የምንለው ማለት ነው። ከዛ በኋላ ደግሞ የምናገኘው ፔንታቶኒክ ስኬል ነው። ፔንታቶኒክ ደግሞ 5 ነው በቁጥር ስሙም ፔንታ 5 ነው እና ፔንታ 5 ያ ማለት ሲ ዲ ኢ ብለን ኤፍ ዘለን ጂ ኤ ከዛ ቢን ዘለን 5 ኪ ማለት ነው። ያ ማለት ኤፍ እና ቢን አይኖሩም ስኬል ውስጥ ማለት ነው። ኤፍ ቢ ሳይኖሩ ምን ቆጥሮ የምናገኘው 5 ኖቶች ይሆናሉ። ሲ ዲ ኢ ከዛ በኋላ ጂ ኤ ናቸው ማለት ነው በአጠቃላይ ኪዎቹ። ይሄ ፔንታቶኒክ ይባላል። ከዛ በኋላ ስኬል እንደገና ደግሞ ይከፈላል። የሚከፈለው ደግሞ ምንድነው ቤዝድ ኦን ኢንተርቫል ይከፈላል ማለት ነው። ኢንተርቫል ማለት የኪዎቹ ርቀት ማለት ነው። ማለት የምናያቸው ኪ ለምሳሌ በሲና በዲ መካከል፣ በዲና በኢ መካከል፣ ወይ ደግሞ በሲና በሲ ሻርፕ መካከል፣ ወይም በሲ ሻርፕ እና በዲ ፍላት በመታየቱ በኪዎቹ መሃል ከአንዱ ኪ ተነስተን እስከ ሌላኛው ኪ የምንሄደው ርቀት ነው። እና ኢንተርቫል ላይ ደግሞ ከፍተኛው ርቀት የምንለው ኢንተርቫሉ አንድ ነው፣ ወይም ሙሉ ድምፅ እንደምንለው አንድ ሙሉ ስቴፕ ነው ማለት ነው። ከዛ በላይ የለውም። ለምሳሌ ሲ ነው፣ ከሲ እስከ ዲ ሙሉ ድምፅ ነው። ከሲ እስከ ሲ ሻርፕ ግን ግማሽ ነው ማለት ነው። ከሲ ሻርፕ ደግሞ እስከ ዲ ግማሽ ነው ማለት ነው። ይሄ ማለት ብላኪዎቹ 0.5 እንደማለት ነው ማለት ነው። አሁን ከሲ ተነስተን ወደ ብላኩ ስንሄድ 0.5 ግማሽ ድምፅ ሄደን ነው። አሁንም ከብላኪዎቹ ወደ ዋይት ኪ ስንሄድ ምን ማለት ነው? ግማሽ ድምፅ ነው እየሄድን ያለ ነው። ስለዚህ ከዋይት ወደ ዋይቱ ስንሄድ አንድ ሙሉ ድምፅ ሆል ስቴፕ ነው ማለት ነው። ከሲ ዲ ሆል ስቴፕ፣ ከዲ ኢም ሆል ስቴፕ፣ ምክንያቱም በመሀላቸው አሁንም ብላኪ ስላለ። ከኢ ወደ ኤፍ ግን ስንመጣ ሰሚቶን ነው የሚሆነው፣ ምክንያቱም እንደምታዩት በመካከላቸው ብላኪ የለም። ብላኪ ስለሌለ ሰሚቶን ነው ማለት ነው። ከዛ በኋላ ከኤፍን ነው የምናገኘው። ኤፍ ከዛ ኤፍ ሻርፕ አለው። ስለዚህ ከኤፍ ወደ ጂ ምን ሆነ? ሙሉ ድምፅ ነው ማለት ነው። አንድ ሙሉ ነው ኢንተርቫሉ። ከኤፍ ወደ ኤፍ ሻርፕ 0.5፣ ከኤፍ ሻርፕ ወደ ጂ 0.5። ስለዚህ ከኤፍ ወደ ጂ አንድ ሙሉ ድምፅ ነው ማለት ነው። ከጂ ወደ ኤም ሙሉ ድምፅ ነው ማለት ነው። በመሀላቸው እንደምታዩት ብላኪ አለ። ከኤ ወደ ቢም ሙሉ ድምፅ ነው፣ ምክንያቱም በመሀላቸው ብላኪ አለ። ከኤ ወደ ኤ ሻርፕ 0.5 ነው፣ ከኤ ሻርፕ ወደ ቢም 0.5 ነው። ከዛ መተን እንደገና ከቢ ወደ ሲ ግን የለም፣ አሁንም ብላኪ በመሀል ስለሌለ የሰሚቶን ወይም ግማሽ ድምፅ ነው ማለት ነው። ስለዚህ ከቢሲ ግማሽ ድምፅ ነው ማለት ነው። ከኢ ኤፍም ግማሽ ድምፅ ነው፣ በመካከላቸው ብላኪ ስለሌለ። ሌሎቹ ላይ ግን እንደምታይ ሲ በመሀል ብላኪ አለ፣ ዲ ብለን አለ ብላኪ፣ ኤፍ ብለን አለ። ስለዚህ ኋይት ኪዎቹ ከኢ ወደ ኤፍ እና ከቢ ወደ ሲ ካሉት ውጪ ሁሉም ሙሉ ድምፅ ነው የሚሄዱት ማለት ነው። ስለዚህ በአጠቃላይ ኢንተርቫል ሀሳቡ ይህን ይመስላል። እሱን ካየን አሁን ወደ ዋናው ሀሳባችን ስንመጣ በኢንተርቫል መሰረት ስለከፈልናቸው የስኬል አይነቶች ናቸው። እነዛ ደግሞ ሜጀር እና ማይነር ይባላሉ። ሜጀር የምንለው ከኢንተርቫል አንጻር ነው። እንደምታዩት ሲ ሙሉ ኪዩ
ምን ይባላል? ሜጀር ይባላል። ሲ ሜጀር ዲያቶኒክ ኪ ማለት ነው። ከኢንተርቫል አንጻር ሜጀር እና ማይነር ተብሎ ነው የሚከፈለው። እንደገና ደግሞ ማይነር ሜሎዲክ እና ሃርሞኒክ ተብሎ ይከፈላል ማለት ነው። ማይነር ሜሎዲክ ሃርሞኒክ ተብሎ ይከፈላል። ሜጀር ኪ ከሲ ተነስቼ ላሳያችሁ።